እንኳን ስቱዲያችን ድረስ በሰላም መጣሽ። እስቲ ራስሽን አስተዋውቂን። እንሺ፣ እንኳን ደህና ቆያችሁኝ። ሰብሎንጌል ጸጋ እባላለሁ። አንቺ በዚህ ውስጥ ምን ተረዳሽ? ይህን መጽሐፍ እያዘጋጀሽ ስለ ቅርሱ ስለ ሙሴ ጽላት ምን ተረዳሽ? እኔ በተደጋጋሚ ብዙ አነበብኩኝ ስለ እሱ በዚህ መጽሐፍ የተነሳ ነው። ማለት በጣም እኔ የሚሰማኝ ነገር ኢትዮጵያ ውስጥ አለ ብለን እናምናለን። በእንደዚያውም ደግሞ አፈ ታሪክ ነው ብለው የሚያምኑ ሰዎች አሉ። የሚገርምሽ የሂስትሪ መጽሐፋችን ላይ አምስተኛና ስድስተኛ ክፍል ያለው ያው ስለ ንጉሥ ሰለሞንና ንግሥተ ሳባ የተጻፈው ሌጀንድ ብሎ ነው የሚጀምረው፣ አፈ ታሪክ ብሎ ነው የሚጀምረው። የምንማርበት መጽሐፍ ላይ አንድን ነገር አፈ ታሪክ ብለሽ ለመደምደም ራሱ ጥናት ያስፈልጋል አይደለም? እኛ ሀገር በብዛት ያለምንም ጥናት ያለምንም ማስረጃ አፈ ታሪክ ነው ብለን እኛ እንኖራለን። የውጭ ሰዎች ደግሞ መጥተው ያጠኑልናል። እሱ እነ ግራሃም ሃንኮክናውን መጥቀስ እንችላለን። ሮበርት ኮርኖክ በትክክል ታቦተ ጽዮን ኢትዮጵያ ውስጥ መኖሯል እነሱ ናቸው ፕሩፍ ያደረጉት መጥተው ያጠኑት። እና ያ ነገር እኔን ይቆጨኛል።